ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ፣ እንዴት አደራችሁ፣ እንደምን ሰነበታችሁ በያላችሁበት። በቅድሚያ ስለዘገየን በጣም በጣም ይቅርታ እንጠይቃለን። ቴክኒካል ጉዳይ ገጥሞን እሱን እያስተካከልን ነው የቆየ ነው። ምናልባት ከተሳታፊዎች ውስጥ ዶክተር ኤርሲዶ መግባት አልቻለም። ስለዚህ በስልክም ቢሆን እናስገባለን፣ እሱን እየሞከርን ያለ ነው። እስከዚያው ድረስ ፕሮግራማችንን እንጀምራለን። የዛሬው የፕሮግራማችን ርዕስ ወይም ደግሞ ክፍል አንድ ታላቅ የውይይት መድረክ ነው። እሱም ዘላቂ ሰላም በኢትዮጵያ ምን፣ በማንና እንዴት የሚሉትን ጽንሰ ሀሳቦችን እንዳስሳለን። በዚሁም መሰረት የፕሮግራማችን ተሳታፊዎችን ስማቸውንና የት እንደመጡ እንደሚሰሩ ላስታውቅ። የመጀመሪያው ዶክተር ኤርሲዶ ሌንዴቦ ይባላሉ። ሚዲያ ላይ ብዙ ጊዜ አይጠፉም። ማህበራዊ ሂስ ያቀርባሉ። ሲስተም ቲንኪንግ ወይም ደግሞ የኑሮ ማፕ የሚል መጽሐፍ በመጽሐፍ የሚታወቁ ናቸው። ስለዚህ የአደባባይ ምሁር ናቸው። ዶክተር ኤርሲዶ ይቀላቀሉናል በኋላ። ሁለተኛው ፕሮፌሰር ግርማ ብርሃኑ ናቸው። ፕሮፌሰር ግርማ ብርሃኑ ከአውሮፓ ነው ዛሬ የተቀላቀሉን። ፕሮፌሰር ግርማ በዩኒቨርሲቲ ኦፍ ጎተንበርግ ስዊድን በሚገኘው ዩኒቨርሲቲ በዲፓርትመንት ኦፍ ኤዱኬሽን ኤንድ ስፔሻል ኤዱኬሽን መምህር ተመራማሪ ናቸው። እንዲሁም ደግሞ በጣም በጽሁፍ የሚታወቁ ወይም ፕሎሪፊክ ራይተር ማለት የሚቻሉ ናቸው። እንዲሁም ደግሞ የአደባባይ ምሁር ናቸው። እሳቸውም ዛሬ ሀሳባቸውን የሚያጋሩን ይሆናል። ሶስተኛው ደግሞ ጋዜጠኛ እና የማህበራዊ አንቂ ልበለው፣ ካሳነስኩ ወይም ከጨመርኩ ትጨምርበታለህ፣ ዳዊት ከበደ ከኛ ጋር ይገኛል። የሚዲያ ሰው ናቸው። አውራምባ ታይምስ ላይ ብዙዎቻችሁ ታውቃላችሁ። አሁንም ሚዲያ ላይ ነው ያለው። ማህበራዊ ሂስ ያቀርባል። ዛሬ ደግሞ ዘላቂ ሰላም እንዴት እንደሚመጣ በተለይ በተለይ ደግሞ ከህዝብ ለህዝብ ግንኙነት ጋር አያይዞ ሀሳቡን ያቀርብልናል። እንኳን ደህና መጣ ለማለት እወዳለሁ። ከዛ ቀጥሎ ለማስተዋወቅም ያስቸግራል። አቶ ኤርሚያስ ለገሰ ታዋቂና የረዥም ጊዜ የፖለቲካ ተንታኝና የሚዲያ ሰው ነው። አሁን አዲስ ኮምፓስ ሚዲያ ባለቤትና ዋና አቅራቢ ነው። ከዚያም ውጭ ለረዥም ዓመታት በኢትዮ 360 ላይ መስራችና ሲያገለግል የቆየ ነው። እሱም ከኛ ጋር ይገኛል፣ ሀሳቡን ያቀርብልናል። በዋናነት የፓርቲ ፖለቲካ ምን እንደሚመስል እና ወዴት ማምራት እንዳለበት እሱ ለኢትዮጵያ የሚመኝለት ዘላቂ ሰላም ምን መሆን እንዳለበት፣ ምን ቅርጽና ይዘት መያዝ እንዳለበት ከኛ ጋር ያጋራናል። እንኳን ደህና መጣ አንተም። ከዛ ቀጥሎ ቴዎድሮስ ጸጋዬ የህግ ባለሙያ፣ የፖለቲካና ማህበራዊ ጉዳይ ተንታኝ፣ ጸሐፊና እንዲሁም ደግሞ ሞጋች ፕሮግራምን ለኢትዮጵያ በማስተዋወቅ የምናውቀው ነው ወይም ሃርድ ቶክ ለኢትዮጵያ ካስተዋወቁ ሰዎች ውስጥ አንዱ ነው። ኢቢኤስ ቴሌቪዥን ላይ ይሰራ ነበረ ለማስታወስ ያህል። አሁን ሪዮት ሚዲያ ላይ አቅራቢ ነው፣ ተንታኝ ነው። ሁሌም የምናውቀው የምንወደው፣ በተለይ በጣፋጭ አንደበቱ ሁላችንም የምናውቀው ነው። ያስቀረውት ነገር ካለ በኋላ የሚጨምርበት ይሆናል። አክቲቪስት ብዬ ምናልባት ባለበት አዎ ቴዎድሮስ እያስተዋወቅኩ ነበረ። እንኳን ተመልሰ መጣ ስቻለ። ብዙ ነገር ካስተዋወቅኩ በኋላ አክቲቪስት ነው ወይስ አይደለም? እኔ አክቲቪስት ራሴን አልቆጥርም፣ አክቲቪስት ነኝ ብዬ። በጣም ጥሩ። ስለዚህ ለዛ ነው የተውኩት። በመጨረሻም ሁለት እንግዶች አሉን። ስድስተኛው ሀብታሙ ተስፋዬ ነው። ሀብታሙ ተስፋዬ ወጣት ፖለቲከኛ፣ የፖለቲካ ሳይንስ ተማሪና ተመራማሪ፣ የኩሽ ሚዲያ አዘጋጅና አቅራቢ፣ እንዲሁም ደግሞ የኦሮሞ ሕዝብ መብት ተሟጋች ነኝ ብሎ ራሱን ያቀርባል። ያጎደልኩት የቀነስኩት ነገር ካለ እድሉን ሲያገኝ ማቅረብ ይችላል። ከዚህ በመቀጠል ፕሮግራሙን ካስተዋወቅም በኋላ እኔ ሀሳብ አለኝ ብሎ የተቀላቀለን አሸናፊ አብርሃም በስቱዲዮ ይገኛል። አሸናፊ አብርሃም እሱም እንዲሁ የፖለቲካ ውይይታዎችን ያቀርባል። ከዛም በዘለለ ደግሞ ይቅርታ፣ ከዛም ባለፈ ለረዥም ጊዜ በኢትዮጵያ ማህበረ ፖለቲካ ውስጥ በቀጥታ የተሳተፈና የውስጡንና የውጭውንም የሚያውቅ ነው። አሁን በሀገር አሜሪካ የሚኖር ነው።
ወንድማችን አሸናፊም እንኳን በሰላም መጣ ያሳብ ገበታ እንኳን ደህና መጣ ትላለች። ስለዚህ በዚሁ መሰረት አሁን ስቱዲዮ እስካሁን ያልተገኙት ዶክተር አርሲዶ ናቸው። በዛ ምክንያት ነው ረጅም ሰዓት የሚቆየ ነው። ስለዚህ ወደ ስቱዲዮ ሲገቡ ተራቸው ሲደርስ በስልክ የማስገባው ይሆናል። ስለዚህ አንዳንድ ህግና ደንብን ላስተዋውቅ። ይሄ የውይይት እንጂ የክርክር መድረክ አይደለም። በመሆኑም እያንዳንዱ ተወያይ ከ12 እስከ 15 ደቂቃ ባላለፈ ጊዜ ገደብ ውስጥ ሐሳቡን ያለ ምንም ጣልቃ ገብነት ያቀርባል። ከዚያም ቀጥሎ የ10 ደቂቃ ሪፍሌክሽን ሴሽን ወይም ደግሞ የውይይት ጊዜ ይኖራል። በዛ ጊዜ ሐሳብ ይቀርባል፣ ጥያቄ ይቀርባል፣ ምልከታም አቅራቢው ምልከታውን ይጨምራል። የሐሳቡ ባለቤት ከርዕሱ ጋር የማይገናኝ ጥያቄ ለመመለስ አይገደድም። መመለስ ቢችልም ለመመለስ አይገደድም። ሶስተኛው እሱ ነው። ከዛ በመቀጠልም የመነሻ ሐሳቡ ካቀረበና ውይይት ከተደረገበት በኋላ በየትኛውም ሰዓት መውጣትም መግባትም ይቻላል። ስለዚህ ፕሮግራሙ ፍሌክሲብል ነው። ሙሉ ሰዓት መቆየት ግዴታ አይደለም። አንገብጋቢ ጉዳይ ካላችሁ መውጣት የሚቻል ይሆናል። እኔም ብቻ ማሳወቅ ነው የሚጠበቅባችሁ። ከፕሮግራሙ አካሄድ ጋር ተያይዞ የሚከተሉት ስነስርዓቶችን ተግባራዊ እናደርጋለን። አንደኛ መግቢያና ትውውቅ አድርጌያለሁ ለአስር ደቂቃ። ከዛ ቀጥሎ በአምስቱ የመነሻ ሐሳቦች እነሱም የፖለቲካ ባህልና የህዝብ ማህበራዊ ግንኙነት፣ የሰብአዊ መብት ጥበቃና የህግ በላይነት፣ የፓርቲ ፖለቲካ፣ የብሔርተኝነት ፖለቲካና እንዲሁም መዋቅራዊ ጉዳዮችን የምንዳስስ ይሆናል። እንግዶቻችን ወይም የሐሳብ ገበታ አሰናዳዮች ሐሳባቸውን ያቀርባሉ። በአጠቃላይ 200 ደቂቃ ያልበለጠ ጊዜ ነው የምንቆየው። እሱም 10 ደቂቃ የትውውቅ፣ 150 ደቂቃ አጠቃላይ ፕሬዘንቴሽን፣ 30 ደቂቃ ፋይናል ሪማርክ፣ 10 ደቂቃ ደግሞ የመዝጊያ ፕሮግራምን ያቀርባለሁ ማለት ነው። የእኔ ወይም የአወያዩ ሚና የሚከተሉት ናቸው። የአወያዩ ሚና አንድ፣ ውይይቱን ይመራል። ሁለት፣ የማጣሪያ ጥያቄዎችን ያቀርባል። ሶስት፣ ፋክቹዋል ኢረር ሚስ ኮቴሽን ወይንም ደግሞ የሌላውን ግለሰብ እና ተቋም ስብዕና የሚነካ ነገር ካለ ጣልቃ ገብቶ እርማት እንዲሰጥ ያደርጋል። አራት፣ የአድማጭ ተመልካቾችን አስተያየት ይከታተላል፣ ይሰበስባል። በመጨረሻም የትኛውንም ሀሳብ የመደገፍ ወይም የመቃወም ሚና የለውም። ስለዚህ እኔ ከማወያየት ውጭ የትኛውንም ሀሳብ አልደግፍም፣ መቃወምም አልችልም። እንደዛ አድርጌ ከተገኘውም ህጉ ስለሆነ ጣልቃ ገብታችሁ ልታስቆሙኝና ልትከለክሉ ትችላላችሁ ማለት ነው። ስለዚህ በዚሁ መሰረት የመጀመሪያውን እድል ፕሮፌሰር ግርማ ብርሃኑ እንስጥና፣ ፕሮፌሰር ግርማ ብርሃኑ የመነሻ ሀሳብን ያው አንተ ብለህ ጥራኝ ስላልከኝ ነው ባለፈው ስለዚህ በደንብ ይሰማል። ስለዚህ ፕሮፌሰር ግርማ ብርሃኑ ያለምንም ተጨማሪ ጊዜ መውሰድ ሳልወስድብህ 12 ደቂቃ እስከ 15 ደቂቃ ወስደው የመነሻ ሀሳብ ያቅርቡልን። ዘላቂ ሰላም በኢትዮጵያ ምን በማን እና እንዴት በሚል ሀሳብ ላይ። በጣም አመሰግናለሁ። በጣም አመሰግናለሁ ከነዚህ የታወቁ ሰዎች ጋር ስላቀረብከኝ፣ ግብዣ ስላስተላለፍክልኝ በጣም አመሰግናለሁ። በተለይ ደግሞ ርዕሱ አነጋጋሪ ነው። ርዕሱ እኔ ርዕሱን ፕሮብለማታይዝ አድርጌዋለሁ፣ ይቅርታ አድርግልኝ። ግን ዲኮንስትራክት ሳይሆን ፕሮብለማታይዝ አድርጌዋለሁ። እና ግን ከዛ በፊት ለመናገር የፈለግኩት ምንድን ነው፣ እኔ የተወሰነ ህብረተሰብ ክፍልን ወክዬ አይደለም እዚያ የቀረብኩት። ስኮላር ልበለው በአማርኛ ምን እንደሚባል አላውቅም፣ ምሁር የሚለውንም አይመቸኝም ብዙ ጊዜ። ተመራማሪ ነኝ። ብዙዎቹ ጽሁፈቶቼ በተሻለ መጠን በመረጃ ላይ የተመረኮዙ ለማድረግ እጥራለሁ። ሁልጊዜ ይሳካል ማለት አይደለም። እና እዚህ ስገባ ይህንን ወንድም የሞገስ ፍላየሩን ነው ስታወጣው እኔ አልነበርኩም፣ ማለት ስራ ላይ ነበርኩ። ሃምበርግ ለአምስት ሰዓት ስድስት ሰዓት እና በሜሴንጀር ላይ ወደ 67 ሰዎች ምንድን ነው የት ነው ያለኸው አሉኝ። ምን ውስጥ ነው የገባኸው አሉኝ። እና አልገባኝም ነበረ ያ ምን መልዕክት። በዚሁ አጋጣሚ የእንትኑን ፖላራይዜሽኑን ለመናገር ነው። እኔ ከዩኒቨርሲቲውን የሙያ ጥናት ነው እንጂ እኔ ኤርሚያስ በአሁኑ ሰዓት ከየት ወዴት እየሄደ እንዳለ ስለሞገስም ለዚሁ ስላሉ ሰዎች እውቀት የለኝም። እና ትንሽ በዘርዶ እንኩኝ ምክንያቱም ምን እየሰራህ ነው ሲሉኝ
በአጠቃላይ ለማለት የፈለጉት ምንድን ነው? እኔ አናሊቲክስ ምል አናሊሲስ ስራ ስለምወድ ይሄ እኮ የኦሮሙማና የቲፒኤልኤፍ ታንጎ ስብስብ ነው እና አንተ ለአማራ ህዝብ እየተቆርቆርክ እንዳለ ነው የምናውቀው። በኢትዮጵያነት ብዙ የተንቀሳቀስክ ነው፣ የእነዚህ ሰዎች አይመጡንም የሚል አይነት እና ሚድ ውጣ ነው ያሉ እና ይሄ ብዙ ነገር ሊነግረን ይችላል። ካልቸራል ሜሴጅ አለው፣ የፖለቲካውን ውጥረት ነው የሚያሳየው። እና እንዲህ ላሳውቃችሁ ብዬ ነው የገባሁት። ኢንዲፔንደንት ሆኜ የሆነው ነፃ ሆኜ ነው የገባሁት። ማንም ከጀርባ የለም። ሙያዬና ለኢትዮጵያ ያለኝ ፍቅር በተለይም ደግሞ ከአማራ ፐርስፔክቲቭ አኳያ ይኸው ስላልከኝ ወንድም ሞገስ የአማራ ህዝባት አዝ ዊ ስፒክ ያለበትን ሁኔታ አውቀዋለሁ። የተከታተልኩት ነው። የትግራይን ህዝብ በጦርነቱ ጊዜ የደረሰበትን ተከታትያለሁ። አንዳንድ ጽሁፎች አሉ በጉራጌ ህዝብም ላይ በቴሌዎችም ላይ ግን በተቋማዊ ደረጃ ትርክት እየተካሄደበት ከፍተኛ ጉዳት የደረሰበት በቁጥር ደረጃ የአማራ ህዝብ ስለሆነ ስለ አማራ ህዝብ ብድግ አደርጋለሁ። ይሄ ነው። ስለ ሰላም ትንሽ አወራለሁ፣ አንድ ሁለት ደቂቃ ስለ ሂውማን ራይትስ እና ሶስተኛው ሁለት ደቂቃ ያሰብኩት አማራ ፍሬ ስለሚለው ነገር ነው። አማራ ፍሬ ማለት እንዲሁም ከሱ ልጀምር ይችላለሁኝ። አማራ ፍሬ እንግዲህ አማራ ፐርስፔክቲቭ አቅርበው ስላልከኝ ነው። ምንድን ነው ጀርመንም ላይ አቅርቤው ነበር ይህን። አማራ ፍሬ ማለት ምንድን ነው? ጁደን ፍሬ እንደማለት ነው። ማለት ጁደን በሁለተኛው ዓለም ጦርነት ጊዜ ይሁዳውያን እንዲጠፉ የናዚ መንግስት የተጠቀመበት ፖሊሲ ምንድን ነው? ዩደን ፍሬ ነው። ዊች ሚንስ አማራ ፍሬ እንደማለት ነገር ነው። አማራ ማጽዳት ማለት ይሁዲን ማጽዳት ማለት ያ አይነት ፖሊሲ ይታየኛል። እንግዲህ ቻሌንጅ ልታደርጉኝ ትችላላችሁ። ያ ደግሞ በምን ተከሰተ ነው? ይህ ፖሊሲው ነው። ያ በምን ተከሰተ ካልከኝ ቱልስ አሉት እንትን ነው። ሶስት ቱሎች ናቸው። አንደኛ ሂስቶሪ ሳይድ ነው። በትክክል በመዋቅር ውስጥ ካየ ነው ሂስቶሪ ሳይድ ማለት ምንድን ነው? ታሪክን ማሳነስ ነው። ኢትዮጵያዊነትንም የአማራንም ታሪክ በታሪክ ላይ ጉዳት የማድረስ ዲስኮርሱን ነው የምለው። በሚዲያ ከተከታተላችሁት የምንሰማው የሚያስደነግጥ ነገር ነው። ንግስት ሳባ ኢትዮጵያ አይደለችም ከማለት ጀምሮ እኛ የተማርነው ሌላ ጉዳይ ነው። ሌላ ማለት ንግስት ተረት የሚሆን ንግስት የንግስት ሳባ ጉዳይ እናቃለን። ሚስም ቢሆንም ተምረነው ነው እና አንድ የባህል ሚኒስቴር ከግብፅ ጋር ማገናኘቱ አንድ ምልክት ነገር ነው። የሂስቶሪ ሳይድ እለዋለሁኝ። የታሪክን ማጠልሸት፣ ታሪክን ማቆሸሽ ፕላስ ደግሞ ታሪክን መገልበጥ አይነት ነው ሂስቶሪ ሳይድ የምለው ስም። ሁለተኛው ምንድን ነው? ሊንግዊ ሳይድ በቋንቋ ላይ ለብቻ ሌላ ጊዜ ፕሮግራም ሞገስ ካዘጋጀ ልነግር ይችላል። በኤዱኬሽናል ፖሊሲ ላይ እየተሰራ ያለው በደል እና ምን ያህል በተለይ የደቡብ ህዝብ እንደተበደለ በዚህ በአዲሱ መንግስት የቋንቋ ፖሊሲ የአሁን ኮንስቲቱሽን የማይደግፈው ስንመለከተው እውነቱን ለመናገር የኦሮሞ ህዝብን የተበደለው የኦሮሞ ወጣቶች እውነት ለመናገር የጠቀሙ የመስሏቸው ኤሊቶቹ አማርኛን ለማስወገድ ያደረጉት ጥረት የኦሮሞ ህዝብ ውጤት ነው። ይሄ ዴታ ላቀርብላችሁ እችላለሁ። ብርሃኑም ተናግሮታል፣ ፕሮፌሰር ብርሃኑ እና የደቡብ ህዝብ በተለይ ተጎድቷል በዚህ ሜስ። ይህንን የምንለዋለሁኝ ሊንግዊሳይድ ለዋል የቋንቋ ጥፋት። ያ ደግሞ እንትን ላይ መጀመሪያ ላይ የተሞከረው በቲፒኤልኤፍ ወልቃይት ላይ ነው። የወልቃይት ህዝብ የትግራይ ቲፒኤልኤፍ ሲቆጣጠረው ማልቀስ አይፈቅድላቸው ነበር በአማርኛ እስከዛ ድረስ። ያ ነው እንግዲህ ካልቸራል ጄኖሳይድ ማለት ሊንግዊሳይድ ማለት እና ከዛ ጋር ይላመዳል። ሶስተኛው ኤትኖሳይድ ነው፣ ማለት ማስ መርደር ነው። እንግዲህ አንዳንድ ሰዎች ማሳክር ነው። የአሜሪካ መንግስት ጄኖሳይድ ስንጠቀም ብዙ አይመቸውም። ብዙ ቦታ ላይ ተነጋግረን በጣም ማሳክር ብላችሁ ተጠቀሙ ወይም ምንድነው ፖግሮም ይሉናል። ማን ለማሳነስ ነው ጄኖሳይድ ፖለቲካል ኢምፕሊኬሽን ስላለው እና እኔ ኦኬ ኤትኖሳይድ ለዋል። እነዚህ ነገሮች አዝ ዊ ስፒክ የአማራን ፐርስፔክቲቭ አቅርብ ስላልከን ይሄ እየተደረገበት ነው። ሌብሎች አሉ። ያንን ደግሞ ለማራመድ ያው እንደምታውቀው ሰፋሪ ምንድነው የስጋ ደዌ በሽተኛ ወይም ደግሞ ነፍጠኛ የሚሉ የዴሮጋቶሪ ኮኖቴሽን ዴሮጋቶሪ ሆን ያስፈልጋል እንትን ህዝብን ለመፍጨት ለማጥፋት በቅድሚያ የምትጠቀምበት ያው ሩዋንዳ ውስጥ የተመሰከረ ነገር ነው። ዲስኮርስስ ነው። ኔጌቲቭ ዲስኮርስስ ወይም ፔጆራቲቭ የሚባሉት ወይም ደግሞ ኔጌቲቭ ዲስኮርስስ ናቸው እና
ይሄ ነው በኢትዮጵያ ውስጥ ያለው እና ሌላውም በኢትዮጵያ በአማራ ህዝብ ላይ ፐርፌክት፣ ምክንያቱም ሰዓቴን እየተከታተልኩ ነው አሁን ሁለት ሶስት ደቂቃ ዘ ትሪፕል ቪክቲም ወድ ምለዋለን። አማራ በሶስት ነው የተበደለው የአማራ ህዝብ። አሁንም የአማራን ፓርቲ ወክዬ አይደለም፣ የአማራን ስብስብ ወክዬ አይደለም፣ በጥናት የደረስኩበት ትሪፕል ቪክቲም ወድ ምለዋለን። አንደኛው እየሞት ያለው አማራ ህዝብ ነው አሁን ላይ አዝ ስፒክ፣ ብዙ ሲቪሊያንስ እየተገደለ ያለ፣ ሌላ ሰው አይሞትም አይደለም። እንትን ልበል ይቅርታ ሰዓት ይጨምርልዎታለሁ። አሁንም ወጣ ዶክተር አርሲዶ ተቀላቅሎን ነበረ እና እሱ መጥቷል ለማለት ያህል ነበረ። ለማንኛውም ቀጥል፣ ሲገባ ይግባ። በቃ በጣም ይቅርታ፣ ይቀጥሉ። አቋረጥከኝ እኮ ደህና አድርገህ አቋረጥከኝ። እሺ እና ኤኒዌይ ዘ ትሪፕል ቪክቲም ወደ ምለው ደጋግሜ ተናግሬዋለሁ። የማይስማማችሁ ከሆነ በጣም ደስ የሚል አስተማሪ ስለሆንኩኝ ጠዋት ማታ ከተማሪ ጋር እየተጨቃጨቅኩ ነው ወደ አንድ ቦታ የምደርሰው እና በዲቤት በጣም አምናለሁ እና መረዳዳት እንችላለን። እየሞተ ያለው ምለው ይሄ ህዝብ ነው፣ በተለይ በከፍተኛ ጥላቻ የተነዛበት። ሌላው ሁለተኛው ምንድን ነው ሰከንድ ምንድን ነው የሚባለው ቪክቲም ወደ ምለው ሰከንድ ታየር ጩኸቴን ቀሙኝ ነው። ብዙ ጊዜ አይተነዋል፣ መረጃዎች አሉኝ እና በኦሮሚያ አካባቢም ላይ እንደዚህ ማሳክሮች ሲፈጸሙ ምንድን ነው የሚባለው የጅምላ ጭፍጨፋዎች እኛንን የሞት ነው የሚባለው ነገር የቪክቲም ሞድ ፖለቲክስ ኦፍ ቪክቲማይዜሽን ወይም ማይካድር ላይ የሞተው ሰው ማን እንደሆነ እየታወቀ እኛንን የተጎዳ ነው የሚሉ ብዙ አይነት ይሄ ጩኸቴን ቀሙኝ የሚለው ነው። ሶስተኛው ይሄ ምንድን ነው ኢንተርናሽናሉም ኔሽኑም ሶስተኛው በጣም ዓለም አቀፉም ብሔራዊ ሚዲያውም አይጠቅሰውም። አሁን ነው እየታገለ ባካችሁ የሞቱት ሰዎች ይህን ያህል ናቸው በቁጥር እና አትሊስት ይህን ነገር በኢንተርናሽናል ሚዲያው ነው። ይሄ ነው እንግዲህ የአማራ ዝምታ ሞት ዝምታ ከንክኖኛል ለማለት ነው። እና በሁለተኛ ደረጃ ይሄ ሰላም የምንለው ነገር በጣም ኢምፖርታንት ነው። አንድ ስድስት ደቂቃ እንዳለኝ ነው ተስፋ የማደርገው። እኔ በጣም ጥሩ ነው ዘላቂ ሰላም በኢትዮጵያ ምን በማን እንዴት። እኔ እውነቱን ለመናገር ዲኮንስትራክት አድርገዋለሁ ለማለት ሳይሆን ፕሮብለማታይዝ አድርገዋለሁ ይህን ርዕስ ስል ሰላም ሰው ሲኖር እኮ ነው። እኔ በኢትዮጵያ ውስጥ በአሁኑ ሰዓት ላይ እኔ የማየው ኔክሮፖለቲክስ ነው። አንድ የበላይ ኃይል ምንም አካውንታቢሊቲ የማይሰማው የህግ የበላይነት በሌለበት የአብይ ስርዓት ውስጥ አሁን ሰላምን እንዴት ነው የማመጣው የሚለው ነገር እኔ ጎዘር ያደርገኛል። ምክንያቱም እኔ እንዲሁ መሆን ያለበት ዘላቂ ሰውነት በኢትዮጵያ ምን በማን እንዴት መኖር ሰው ይኖራል ወይ ነው በመጀመሪያ ደረጃ። አሁን ሰሜን ሸዋ ሄደህ ወይም አማራ ክልል ውስጥ አሁን የሚካሄዱ አንዳንድ መሳሪያ እንትኖች አሉ፣ ያንን ህዝብ ብትጠይቀው ሰላም በኢትዮጵያ ምን በማን ይሄ ሌክዠሪየስ የሆነ ርዕስ ነው። እውነቱን ለመናገር ሰላም የሚለው ሰላሙ ቀርቶ በትምህርት ውስጥ መብላት መኖር እንኳን ከቻለ በጣም ትልቅ ነገር ነው። ግን ጥሩ ነው ሀሳቡ፣ ቀናነት አለው። አሁን ያለውን መሰል ምናልባት ፕሮቮክ አረጋችኋለሁ። ትክክል ነው። አሁን ለእኔ ድሮ ምንል ነበረ ቲግሪያን ፕሪቪሌጅ ላለ ፕሪቪሌጅ የቲግሪያን ፕሪቪሌጅ 27 ዓመት ሰፍኖ ነበረ የቲግራይ የበላይነት። አሁን ትግራይ ህዝብ ተጠቀመ ማለት አይደለም፣ ፕሪቪሌጅ ነው፣ ኢንስቲትዩሽናል የሆኑ ነገሮች ናቸው። አሁን የምናየው ምንድን ነው የኦሮሞ ፕሪቪሌጅ ነው፣ ዋይት ፕሪቪሌጅ። አሁን እዚህ ሀገር ስዊድን ዋይት ፕሪቪሌጅ ነው ያለው፣ አንዳንድ ባህር ውስጥ መግባት አይፈቀድልኝም። ያ ማለት ኮንሰፕት ጽንሰ ሀሳቡ እንዲገባን ከፈለጋችሁ የኦሮሙማ የበላይነት ኦሮሞማ ኢስ ኦኬ ኦሮሞማ ምንድነው አዘ ሶሻል ኤንቲቲ አዘ ሶሻል ዳይመንሽን ፕሮብለም። እኔና ዶክተር ዮናስ የምንግባባበት አንዱ ምነው አዘ ፖለቲካል እንትን ኦሮሞማ ከኮሎኒያሊስት አስተሳሰብ ውጭ ይወጣ አይደለም። በሚሊተሪም በኢኮኖሚም በመስፋፋትም እጅግ አውሬ የሆነ አግሬሲቭ የሆነ አስተሳሰብ ነው ያለው። ይሄ ነው ያለኝ። እና አሁን ምንድን ነው ሰላም ስትል፣ አሁን እኮ ሰላም ኮንፍሊክት አለ ማለት እኮ ነው። ኦኬ ሰላም በኢትዮጵያ ስትል ኮንፍሊክት ቅራኔ አለ ለማለት ነው። የቱ ነው ቅራኔ ያለው? አሁን አንድ የበላይ ኮሎኒያሊስቶች ለምሳሌ ኬንያን እንግሊዝ ስትወራት ምንድን ነው ሰላም የምትሰራው? ምክንያቱም ኮሎኒያሊስት እኮ ነው። እውነቱን ለመናገር ኤትኒክ አፓርታይድ ነው ያለው እና የመንግስት የነጮቹ የበላይነት ባለበት ቦታ ምንድን ነው የምትደራደረው? ስልጣኑን የያዘው ኃይል ኢንፍራስትራክቸሩ በሰውም እንዳልኩት አሁን ኔክሮፖለቲክስ፣ አሁንም እውነቱን ነው የምናገረው፣ ይሄ ኔክሮፖለቲክስ ባለበት ሁኔታ እንዴት አይነት ሰላም መደራደር እንችላለን ነው እኔ የተቸገርኩት። ምን በማን እንዴት ለመመለስ የተቸገርኩበት ምክንያት ነው። ወደ ሰላም ስንሄድ ሶስት ደቂቃ አለኝ አደለ? ነው ነው አራት ደቂቃ ትሰጠኛለህ። ሰላም እንግዲህ ከሄድን አሁን ነው ሰላም ሳይሆን ሰብአዊ መብት ሰው
እንዴት ነው ሰው መኖር ባልተፈቀደበት ሀገር ነው እንግዲህ የሰባዊ መብቶች አንዳንድ ጊዜ እንደንትን እናያቸዋለን እንደ ፕሪቪሌጅ የምናይበት ሁኔታ አለ እና ማለት ሂውማን ራይትስ ኮሚሽን አለን ኢትዮጵያ ውስጥ አንዳንድ ጊዜ ወደ መጀመሪያ አካባቢ አደንቃቸው ነው በዶክተር ዳንኤል ሪፖርት በተለይ ዛሬ ሶስት ዓመት በጣም ነው በኢትዮጵያ ውስጥ ያንን ማቅረብ መቻሉ በከሻሸመኔ ጋር በተገናኘው ልበለው ጥቃት እና መንግስት አንድ ነገር ምንድን ነው ሶስት የሆነ ዲኒያል ክደት ይዞ የሚጓዝ ነው። አንደኛ ሊትራል ዲኒያል ምንድን ነው? ሙልጭ አርጎ አልተደረገም ይላል። ኦኬ፣ ይሄ የታወቀ ነው በጀኖሳይድ አክሽንስ። ሁለተኛው ኢንተርፕሬቲቭ ዲኒያል ምለዋለን፣ ያተረጓገ ኦኬ፣ ይሄ እኮ በህዝቦች መካከል የተለመደ ግጭት ነው የማለሳለስ እና ለምሳሌ ወለጋ ውስጥ 200 ሰው ቢሞት ልጅ ቢሞት የአማራ ተወላጆች ያኮ አማራ ፋኖ ገብቶ ፕሮቮክ አድርጎ ነው የሚል የኢንተርፕሬቲቭ አይነት ነገር እና ሌላ አይነት ቨርሽን የመስጠት ሶስተኛው ኢምፕሊሳቶሪ ዝም ብሎ ኢምፕሊኬት የማሳነስ አይነት ነገሮች አሉ። እነዚህ ሶስት ዲናያል ክህደቶች በሳይንስ እንግዲህ በአማርኛ ስላላገኘሁላቸው ነው እነሱን ነው የሚጠቀሙበት። እና አሁን በአሁኑ ሰዓት እንደምታየው አዲስ አበባ አካባቢ ሰዎች እየተፈናቀሉ ነው። ለምን ይፈናቀላሉ? ብዙ ሰዎች አንጠይቅም። እስካሁን 3800 ቤቶች ፈርሰዋል የተባለው በቤታቸው ላይ ደግሞ ምንድን ነው እንዳሉ ብዙ ሰዎች ተገለዋል። በጅብም የተበሉ ህጻናቶች አሉ። እና ይህ በጣም ሰብአዊ መብትን አኳያ ካየ ነው እጅግ የሚዘገንን ነገር ነው። የሰብአዊ መብትን ዩኒቨርሳል ዲክሌሬሽን ኦፍ ሂውማን ራይትስ ያነበበ ሰው 33 አርቲክል አለ። 33 አርቲክል ውስጥ 17ቶቹን ብቻ ብመለከት አሁን ጊዜ የለም እንጂ እንዳለ ኢትዮጵያ ውስጥ ተጥሷል። እና ዩኒቨርሳል ዲክሌሬሽን ኦፍ ሂውማን ራይትስ 1948 ጀነራል አሰምብሊ ሪዞሉሽን ኢትዮጵያ ሲግናተሪ በሆነችበት የኢትዮጵያ መንግስት በፈረመበት ላይ 17 ሌላው ቢቀር ከ30ዎቹ 17ቶቹን አንተ ከጠየከኝ በኋላ ትላንትና ማታ ገብቼ ሳጠናው የሚያስፈራ ነገር ነው። እና ይሄ ስሌቨሪ ሰርቪቲዩድ ነገሮች ባርነት አይነት ህዝብን የመቆጣጠር ዘ ራይት ቱ ላይፍ ሊበርቲ ኤንድ ሴኩሪቲ ኦፍ ፐርሰን የሚባለው ነገር የለም ኢትዮጵያ ውስጥ። ለመኖር ሴኩሪቲ ነው እንግዲህ አንድ መንግስት ትልቁ ስራው ምንድን ነው? የህዝብን ሰላም፣ የህዝብን ህልውና፣ የህዝብን ህይወት ማረጋጋት። ምክንያቱም ግብር እየከፈልን ያለ ነው። ግን ዘ ኦፖዚት ነው። መንግስት ይህን ስራ እየሰራ ነው። ሰላም ለማውረድ አንዱ ምንድን ነው? መንግስት ነው መማር ያለበት። ህዝቡ ጋር ችግር የለም፣ ተዋጊ ሀይል የለም። አሁን መንግስትን ምንድነው ትሬትን የሚያደርገው? መንግስት ራሱ ቢሰበር መንግስት ኦፕን የሆነ መድረክ ቢፈጥር እና ይህንን ኦሮሞማ አጀንዳውን ትቶ ይሄ ኦሮማይዝ የማድረግ ኢትዮጵያንና እንደሚሉት እንግዲህ ደግሞ ይሄ እንትን አደለም። ከዚህ በፊት ብዙ ሰዎች ጋር ችግር የፈጠርኩት ይህን ነው። የጠቅላይ ሚኒስትሩን አመራር በጣም ኮሽን አድርገዋል። የዛሬ ሶስት ዓመት ጀምሮ ዘ ማኒፌስቶ ኦፍ አብይ አህመድ ብዬ ጽፌ ብዙ ወቀሳ ደርሶብኝ ነበር። አሁን ከሁለት ዓመት በኋላ ይቅርታ አድርግልኝ ይላል ሰው እና እኔ አይዶ ነው ኮሌክቲቭ ኢንቴሊጀንስ ኦፍ የኢትዮጵያ ህዝብን ፖለቲከኛውም ጋዜጠኛውም አይገባኝም። ይህንን ራሳችን መመርመር አለብን፣ መታረም አለብን። እና 17ቶቹን ያየነው እንደሆነ እጅግ የሚያሳዝኑ ነገሮች ናቸው። ይሄ አርቢትራሪ ዲፕራይቭድ ኦፍ ሂዝ ፕሮፐርቲ። ለምሳሌ ይሄ ለምሳሌ አሁን ትላንትና ሰምታችሁ እንደሆነ ታምራት ነገራ በፕሬስ ቢሮ ነው የሆነ ኮንፈረንስ ላይ አሜሪካ ውስጥ ቀርቦ ንግግር ሲያደርግ ነበር እያለቀሰ ታምራት ነገራ የደረሰበትን ግፍ። ሌሎችም ተመሳሳይ አሁን ላይ አሉ። ምናልባት ከአርባ በላይ የሚሆኑ ጋዜጠኞች ምንድን ነው እየተካሄደ ያለ? የእነዚህ ሰዎችስ ጥፋት ምንድን ነው? ህዝቡ እኮ አያውቀውም። አሁን ኢትዮጵያ ውስጥ እኮ ወንጀል ሲፈጸም ያ ሰው የታሰረበትን አናውቅም እኮ። ሳይታወቅ ይታሰራል፣ ሳይታወቅ ይፈታል። ይሄ በሰብአዊ መብት እንግዲህ መብት አኳያ ስንመለከተው በጣም ትልቅ ጥሰት ነው እና ይህንን በተለይ ሶስት ዓመት ውስጥ እጅግ እየከፋ እየከረረ መጥቷል። እና በምን ምክንያት እንደምትታሰር አታውቀውም፣ ለምንም እንደምትፈታ አታውቀውም። እንዲሁም የገበያ ነው የሆነው። አየህ፣ ይሄ ምንድን ነው የሚባለው? ቤል ምንድን ነው? ዋስ፣ የዋስትና ብር ስትሰጥ መንግስት በሱ ይከብራል። እና ኢቭን አሁን እንኳን እንደው ይቅርታ፣ እንደ መጨረሻ አድርጌች የ12ኛው ደቂቃ 500,000 ኢትዮጵያውያኖች እንግዲህ ይህንን እንወያይበታለን። ብዙ ሰው የሚለኝ አልጃዚራን ጨምሮ ከአማራ ክልል 500,000 ልጃገረዶች ለሳውዲ አረቢያ ለዶሜስቲክ ለምንድን ነው የሚባለው ለቤት ሰራተኝነት ተመልምለዋል። በምልመላ እንትን ላይ ናቸው ያሉት ምንድን ነው ትሬኒንግ ላይ ወይም ስልጠና ላይ ናቸው ነው የሚባለው። እና
ይህን ዳታ መንግስትን ጠይቄ ነበር። ኮንታክት 500 ሺ እነማን ናቸው የሚለው ከየትኛው ከኦሮሞ ክልል ለምን የለም ከሀረሪ ክልል ለምን የለም። እና አሁን ሳስበው እኔ አዘ ስታቲስቲሽያን ዲሞግራፈር 500 ሺ ወደዛ ላክ ማለት በአራት ዓመት ውስጥ 4 ሚሊዮን የሚሆነውን የአማራን ህዝብ በቁጥር ቀነስከው ማለት ነው። ከዚህ በፊት በወያኔ ጊዜ 2.5 ሚሊዮን የጠፋው ተብሎ ምንድነው ፓርላማ ላይ ንግግር ነበረ። የአማራ ህዝብ ጠፋ ተባለ። ምን ጨዋታ ነው? ቀልድ ነው። እና ብዙ እንትኖች አሉ፣ ጥርጥሮች በመንግስት ላይ፣ በቀድሞ መንግስት፣ አሁን መንግስት ላይ ህዝብ፣ በተለይ የአማራ ህዝብ ሴፍቲነት አይሰማውም ከሰብአዊ መብቶች አኳያ። ጊዜ ካለኝ ብዙ ላወራ እችላለሁ፣ እዚህ ላይ ላቁ። በጣም እናመሰግ ሁለት ደቂቃ አንድ ደቂቃ ቀደም እኔ ውስጅ ያለው ሁለት ደቂቃ ይውሰዱና መፍትሄው የሚለውንም ቢጨምሩበት ለመናገር በጣም ጥሩ ነው። በጣም ጥሩ ነው። ዘላቂ ሰላም ስላሽ ዘላቂ ሰውነት እርስዎ ባሉት ወይ አንተ ዘላቂ ሰላም የሚገኘው አዲሶች እውነቴን ለመናገር አንድ ሀይል ነው። ከዚህ መድረክ ላይ እንዴት ሀይል ትጠቀማለህ ትለኝ ይሆናል፣ ግን እንትን ሪያሊስቲክ ነኝ። ይሄ መንግስት በኃይል የሚወርድበትን ሁለተኛ ወይም በህዝባዊ ተቃውሞ ምክንያት ወደ ሰላም ያመጣል ጋራንቲም ባይኖር፣ ሶስተኛው ምንድን ነው? ልቦና ይግዞ ነው የሚለው። ልቦና ማለት መንግስት በዓለም አቀፍ ተጽዕኖ አሜሪካንም ዩሮፒያን ዩኒየንም ሌሎችም አስታራቂዎች ገብተው መስመሩ ትክክል አይደለም፣ መኖር ካለብን አንቀማ የሌላ ሰው ሀብት የሚለውን ነገር፣ ሰውን አንግደል የኔክሮፖለቲክስ የምለውን ነገር፣ አንጨፍጭፍ ግፍ ይቀንስ የሚለውን ነገር መንግስትን እንዴት እናሳውቅ ነው። እኔ የውጭው ኃይል አብይን እንደጀመረው እንደዛ እንደጓጓንበትና ጉድ እንደሆነን ብዙ ሰው ነው ጉድ የሆነ። እኔ በዓለም ውስጥ ትልቁ ኮሚክ የሆነ እንትን ስራ የተሰራው የሚዘገንን ቀድሞ የተነገርን እናሳቸው ሲገቡ አሁን እየሰሩት ያሉት ነገር ድፍረት ፓርላማ ውስጥ እጅግ ያስፈራል። ምናልባት ናዚ ማን ሂትለር ከተጠቀምባቸው መንገዶች እና በዛ መኩል ካየሁት የተወሰኑ ሰዎች ላይ መች ይችላል፣ ግን እሳቸውን እና ከጀርባቸው ያሉ ኃይሎች አሉ እናውቃለን። እንትን የሚል ወደኋላ ሆኖ አስቡ፣ አስተውሉ፣ አገናዝቡ የሚል ኃይል ከኢንተርናሽናል ኃይሉ እንዲደርስልን ነው አቤት ነው የምንለው። ከዛ በኋላ ቁጭ ብለህ ኮንስቲትዩሽኑ መለወጥ አለበት እውነቱን ለመናገር ምንድን ነው የሚባለው በአማርኛ እንግዲህ ህገ መንግስቱ ነው። አንዱ ደግሞ ፖንትን የሆነ ግን ህገ መንግስት ብዙ ሰዎች ህገ መንግስት እያሉ ይንጫጫሉ። ህገ መንግስት ማያወጣ ህገ መንግስቱን እኮ በስርዓቱ ብንጠቀምበትና በስርዓቱ ቢውል ብዙ ነገሮች መሻሻል ይችላል። ህገ መንግስቱ ግደል አይልም እኮ እና እሱንም ራሱ እንደው ለችን ህዝቡ እንዲተነፍስ እሱን ራሱ በስርዓት እና የሻዶ ገቨርንመንት ከኋላ አሁን የሚሰራው ስራ መቀነስ አለበት። የህዝብ አመፅ እኔ እውነቴን ለመናገር ዘላቂ ሰላም በኢትዮጵያ ምን በማን እንዴት ህዝቡ መነሳት አለበት። በጠረጴዛ ዙሪያ ሌላ እንግዲህ እንደ አራተኛ የምጠቅሰው ሽማግሌዎች እና የተከበሩ ከሁሉም ብሔረሰብ በለው ስብስብ ህብረተሰብ ተወካዮች የምናከብራቸው ሰዎች ተሰባስበው እንዲነጋገሩ ምንድን ነው ችግሩ? ለምንድን ነው የማንኖረው? ኦኬ ራያ ማለት ማን ነው? አካባቢ ወልቃይት እና ጸገሌ አካባቢ ችግሮች አሉ። የቲፒኤልኤፍ ፈልገዋል መሬቱን። ለምን ሌላ ስም ሰተነው ያንን አካባቢ? ሁሉም ቢኖር ምንድን ነው ችግሩ? ለምንድን ነው ካቴጎሪዎቹ ያስፈለጉት? የትግራይ ህዝብ እና የአማራ ህዝብ እኮ ትራዲሽናል እጅግ በጣም የተቀራረበ፣ በተለይ እዛ አካባቢ ለነበራችሁ ሰዎች አትለየውም እኮ የትኛው ነው ትግራይ ኤትኒክሊ፣ የትኛው ነው አማራ። እና ይሄ ሁሉ እኛ የፈጠርነው ነው። ይሄ ካቴጎሪስ፣ ይሄ ኮንስትራክሽን ነው፣ የሰው ስራ ነው። እሱን ስታፈርሰው አሁንም በኢትዮጵያ ውስጥ የማደንቀው ምንድን ነው፣ ህዝቡ ጥሩ ህዝብ ነው። ከሌሎች የኢትዮጵያ የአፍሪካ ሀገሮች ጋር ብዙ ያየኋቸው ህዝቡ ቅን ነው። ታች ላይ ከወረድን ህዝቡ ጋር አልደረሰም ያጠቡ 30 ዓመት የተዘራበትን ፕሮፓጋንዳ በቲፒኤልኤፍም በዚህም በአዲሱ መንግስትም ያንን ሲሪየስ ላይ አልወሰደው እና አልተጣላም። አንድ ጎረቤት ሲገልን ያልሰማውም እስካሁን ድረስ እና ማለት አብረው የኖሩ ሰዎች አሁንም እየኖሩ ናቸው ያሉት። የተደራጀ ኃይል ነው ህዝባችንን ሰላም የነሳ እና ህዝቡ አሁን የሚቀራረብበት መንገድ ነው ዋናው ነገር። ህዝቡ መንግስት ወጥቶ ህዝብ ለህዝብ ቢነጋገር ኢትዮጵያ ነገ የፍቅር ሀገር ነው የምትሆነ፣ የተባረከች ሀገር ነው። ለሃይማኖት መሪዎቹንም እድል ስጧቸው፣ የስፖርተኞችንም፣ የታዋቂ ስፖርተኞችንም ከተለያየ አካባቢ አናሳ ብሔረሰብም እንደሚባለው እሱ ሰብስቦ ማነጋገርን የመሰለ ነገር የለም።
ይሄ ነው የሚመስለኝ። እኔ በጣም ከባድ ጥያቄ ነው እውነቱን ለማለት ነው። አመሰግናለሁ ፕሮፌሰር። በጣም ፕሮቮኬቲቭ እንዳሉትም እንዳልከውም አንተ ስላልከ እንዳልከውም ፕሮቮኬቲቭ የሆኑ ሀሳቦችን አንስተሃል። አንድ ሁለት ነጥብ ብቻ አስቀምጬ ወደ ውይይት ከፍታሉ። 10 ደቂቃ ውይይት ይኖርናል። ጥያቄ እና ሪፍሌክሽን ታቀርባላችሁ። ከዛ በፊት አንደኛ እኔ ዘላቂ ሰላም ሆኖ ዋናው ርዕሳችን ግን በዛ ውስጥ የአማራንም ጉዳይ ኮዝንም እንደሚከታተል ሰው እሱንም ጨምሮ ያንሳልን አንሳልን በሚል ነው ያልኩት እንጂ ስፔሲፊካሊ እሱ ጉዳይ ላይ ብቻ በሚል አይደለም የተነጋገር ነው። ስለዚህ በዛ መልኩ ነው ሁሉም መንገድ በኢትዮጵያ ደረጃ እንዲገናኝ ነው ርዕሱም እንደዛ ነው። ዘላቂ ሰላም በኢትዮጵያ ወይም ዘላቂ ሰውነት አንተ በተረዳው በኢትዮጵያ ምን መምሰል አለበት በሚል ነው። እሱን ለአድማጭ ተመልካቾች ግልጽ ማድረግ ነው። ከዚህ በፊት ከፕሮፌሰር ጋር እኔ በግሌ እንዲሁ አድቮኬሲ ላይ ስንሰራ ነበር ዛሬ 2-3 ዓመት ያለን ሪሌሽንሽፕ እሱ ነው። በዚሁ መሰረት የመዋቅራዊ ለውጦች በኋላ እንመጣበታለን። ቴዎድሮስ እሱን ያቀርብልናል። መዋቅራዊ ለውጦች ኤርሚያስም ይነካዋል። ስለዚህ እዛ ላይ ኮሜንት ታደርጋለህ በኋላ እድል ስለሚኖር መዋቅራዊ ሆን ለምሳሌ ህገ መንግስት መዋቅራዊ ነው። ማህበራዊ ግንኙነትም በተወሰነ ደረጃ መዋቅራዊ ነው። እዛ ላይ እድል ይኖራል። ይህንን ካልኩ ዘንዳ እድል ልስጥ ሀሳብ ወይም ጥያቄ ፕሮፌሰር ግርማ ባቀረቡት ላይ ኦልሞስት ሁሉም ሰው ሀሳብ ሊያቀርብ ይችላል፣ ግን የመጀመሪያ 2 ሰው ልቀበልና ከዛ ደቂቃችንን አይተን እንመለሳለን። ማን ሀሳብ ማቅረብ ይፈልጋል? ጥያቄ ያለኝ ምናልባት መጀመሪያ ሀብታሙ ጥያቄ መጀመሪያ ሀብታሙ አለ፣ ከዛ ቀጥሎ አሸናፊ፣ ሶስተኛ ሰው ጥያቄያችሁን ወይ መስተያየት በ2 ደቂቃ ነው የምታቀርቡት፣ 3 ሰው ስለዚህ 6 ደቂቃ ማለት ነው። ስለዚህ ሁለታችሁ ትሄዳላችሁ። ሀብታሙ ቀጥል፣ ከዛ ቀጥሎ ደግሞ አሸናፊ እድል ይሰጣል። አመሰግናለሁ። ይሄ እድል ስላመቻቸ እና ሁላችሁም ስለመጣችሁ በጣም አመሰግናለሁ። ትልቁ የኢትዮጵያ ችግር የሚፈታው በእንደዚህ አይነት ውይይት ብዬ ነው ማምነው። በጦርነትም በኃይልም የሚፈታ ነገር የለም። ምናልባት እንደዚህ አይነት ውይይቱ ወደ ሀገር የሚያድግ ከሆነ በሀገር ደረጃ እንደዚህ ቁጭ ብሎ መነጋገር መንግስትም ሆነ ሌላው አካል የሚሳተፍ ከሆነ መፍትሄ ይመጣል የሚል ነገር ነው ያለኝ። በጠመንጃ በኃይል የሚፈታ ነገር ያለ አይመስለኝም። ለፕሮፌሰር ግርማ ጥያቄዎች አሉኝ። ፕሮፌሰር ጥያቄዎች 2-3 ናቸው፣ አጠር ያሉ ናቸው። አንደኛው ከቋንቋ ጋር በተገናኘ የኦሮሞ ኤሊቶች የአማርኛ ቋንቋን የኦሮሞ ሕዝብ እንዳይጠቀም ስላደረጉ የኦሮሞን ወጣቶች ጎድተዋል ነው የኦሮሞን ሕዝብ ጎድተዋል የሚል ነገር ነው ያነሱት እና አማርኛም እንደተጎዳ ነው እንግዲህ የተረዳሁት በንግግሮት ማለት ነው። አፋን ኦሮሞ ስላወሩ እርሶ ቅሬታ አሎት ማለት? እኔ አሁን ኦሮሞ ነኝ፣ አማርኛ እየተናገርኩ ነው እርሶ ጋር እየተግባባው ያለሁት። ስለዚህ አማርኛ ስላላወሩና ወይ ደግሞ አማርኛ እንደተጨማሪ ቋንቋ ማውራታችን ምን ሆኖ አማርኛን ይጎዳው? አፋን ኦሮሞ ማውራታችን ነውር ነበር ወይ? ልክ እንደ ድሮ ስርዓት በአዋጅ ከአማርኛ ውጭ አይን ነገር የሚል ምልከታ ነው ወይ ያለሁት የሚል ነው። በቋንቋ ላይ አንድ በአንድ ልመልስ ወይ ሶስት ነው ትለዋለህ? ይሄኛውን ልመልስልህና ያቅርብና ብዙ ስለሚሆን በፕሮፌሰር ሌላም ሰው ስላለ ቢያንስ እሱ ያቅርብና አንድ ላይ ሰብስበህ ትመልስለት። ቀጥል ሀብታም። ሁለተኛው ምናልባት በኋላ ኤርሚያስን የምጠይቀው ጥያቄ ነው። ይሄ በኦሮሞማ እና በኦሮሞ ህዝብ መካከል ላይ ያለውን ግንኙነት ያውቃሉ ወይ? ፓርቲና ህዝብን ለይተውስ ለምንድን ነው የማይናገሩት? ኦሮሞማ ማለት እኔ እንደ አንድ ኦሮሞ ዲፋይን ማድረገው ልክ ኦሮሞ በሶስት ነገሮች ይገናኛል። አንደኛው ኦሮሞነታችን ኦሮሞ መሆን ማለት ነው። ልክ አንድ ወላይታ ወላይታ ስለሆነ ከዓለም ጫፍ ያለ ወላይታ ጋር እንደሚገናኘው ሁሉ ወይ አንድ አማራ ሌላ ዓለም ላይ ያለ አማራ ጋር እንደሚገናኝ ሁሉ ኦሮሞማ ማለት ይሄ ብቻ ነው፣ ሌላ ነገር የለውም። ምንድነው ኦሮሞማን ይሄን ያህል አውሬ አድርጎ እርሶ ስለው እዚህ ጋር ያስቀመጡበት ምክንያት? ከኦሮሞ ህዝብ ጋር ያለ ሌላ ችግር ነው ወይስ ምንድን ነው? ይሄ ምልከታዎት ምናልባት ከእርሶ አልጠበቅኩም ነበር፣ ምክንያቱም ዩኒቨርሲቲ መምህር ኖት፣ ብዙ ነገር አጥንተዋል እና ህዝብና የህዝብን አይዲዮሎጂ እና በዛ ደረጃ የሚያጠነጥን ነገርን ያነሳሉ ብዬ ስለጠበቅኩ ማለት ነው። ከዛ ኦሮሞ ፕሪቪሌጅ አለው አሁን ያለው ነገር የሚል ነገር ነው ያነሱት። ኦሮሞ ዛሬ በድሮን እየተደበደበ ነው ያለው። ምናልባት ሚዲያ አልከታተልም ቅድም ብሎ ስለተናገሩ አላውቅም ይሆናል እንጂ በየቦታው በድሮን እየተደበደበ ነው ያለው።
የትግራይ ጦርነት ከመጀመሩ በፊት ኦሮሚያ ላይ ነው መጀመሪያ ወለጋ ላይ ጦርነት የተጀመረው እና ዛሬም ጦርነት የተደረገ ነው የሚገኘው። የኦሮሞ ህዝብ በሰላም ወጥቶ ገብቶ ፕሪቪሌጅ ሊያስብሎ የሚችል ነገር ምን አዩ? የኦነግ አመራሮችን ብንመለከት ከአስመራ በሰላማዊ መንገድ እንድታገላለን ብሎ የገቡት 2 ዓመት ነው ኢትዮጵያ ከገቡ። ፍርድ ቤት ነፃ ካላቸው 2 ዓመታቸው ነው ገብተው ፍርድ ቤት ነፃ ካላቸው ከፖሊስ ጣቢያ እየተቀያየሩ ዛሬ 2 ዓመት ድረስ ከእስር ቤት አሉት። እና የኦሮሞ ፕሪቪሌጅነት እና ይሄ ነው ወይ እነዚህ ጉዳዮች ላይ አሳቦትን ሁለ የኦሮሞ ወጣቶች ተቆርተዋል። በትምህርት ስል እኔ አንድ ፕሮፌሰር ለጊዜው ስሙ ጠፋብኝ፣ እንግሊሽ ፕሮፌሰር ነው እና ዲሴምበር 2 ስብሰባ አድርገን ነበር እና እሱ ካቀረበው አንዱ የኦሮሞ ዩኒቨርሲቲ ተማሪዎች እንግሊዝኛ አማርኛ አይችሉም ያለኝ። ኦራይት ምን ሴንሲቲቭ መሆን የለብንም። አሁን እኔ ስናገር ለኦሮሞ ወጣቶች አስቤ ነው። ፖሊሲው አንቲ አማራው የቋንቋውን ነው ምን በቋንቋ ላይ ጸረ እንትን አይደለም። አንተ እስከጠቀምህ ድረስ አትሊስት በትራንዚሽን ላይ በህገ መንግስት እንትን ቋንቋ ነው ቋንቋ ነው እና እዛ ውስጥ ያሉ ዳታ እንደሚደርሰኝ በሙሉ በዚህ ክልል ውስጥ ይሄ ነው። አሁን እንዳልኩ በአማርኛ ላይ ያለው ጥላቻ ህዝቡን እየጎዳው ነው። ለህዝቡ ተቆርቁሬ ነው። ኦኬ እና የኦሮሞኛ ቋንቋ ላይ እኔ ችግር የለብኝም። ያደግኩበት ቋንቋ እኮ ነው። ምንም ቶሎ ብላችሁ የምለው ብዙ ጊዜ አንዳንድ ጊዜ ግራ የሚገባኝ ምንድን ነው፣ ወደ ህዝብ አታወርዱት። አሁን አንተ ምን ሶስቱም ጥያቄዎች ስትመለከት ህዝቡ እንዲህ ነው ህዝቡ እንዲህ አሁን ነው። እንግዲህ አሁን ወደ ኦሮሞ ፕሪቪሌጅ ላይ ስደርስ ይህን ነገር እኔ አንድ ሰዓት ብሰጠኝ ምናልባት በተወሰነ መልኩ ላሳምነው ይችላሉ። በኢኮኖሚው በኩል የተደረገውን በማህበራዊ በኩል በፖለቲካውም በኩል ያለውን የኦሮሚያ ፕሪቪሌጅ ምናልባት ፕሪቪሌጅ የምትለው እንደገና የሶሲዮሎጂካል ወርድ ነው እና ሰብስትራክት የሆነ ነገር ነው፣ ስትራክቸራልም የሆነ ነገር ነው። ይህንን የምትክድ ከሆነ የኦሮሞ ፕሪቪሌጅ የለም። ኦፍኮርስ በእንትን አሁን አልሰማውም፣ በቅርቡ የኦሮሞ ህዝብ በድሮን ተደበደበ የሚባል ነገር በቅርቡ ዛ ሰው ተበትቷል። የኦሮሞ ህዝብ ምል ኮላተራል ዳሜጅም ሊኖር ይችላል እና እኔ ግን እንደ አቀራረብ ምደ በማስክር እንደዚህ ጅምላ ጭፍጨፋ እኔ አልሰማሁኝም። ስቲክ ቱ ኦሮሞ በስትራክቸር ደረጃ የኦሮሚያ ፕሪቪሌጅ የሚለውን አሁንም እንትን አልለውም። የትግራይ ፕሪቪሌጅ ነበረ፣ አሁን የኦሮሚያ ፕሪቪሌጅ ነው። እሱ መልሴ ነው። ይህ ግን ህዝቡን አውሬ ምናልባት ፕሮፌሰር ቅድም እንዳልኩት የእዛው ወደ ሁለተኛ ጥያቄ ከመሄድ በፊት ኮላተራል ዳሜጅ የሚለው ነገር ከዚህ በፊትም ኮንትሮቨርሽያል ሆኖ ችግር ፈጥሮ ነበር፣ ሰሜኑ ጦርነት ላይ ሁላችንም እንደምናውቀው እና ህዝብ ኮላተራል ዳሜጅ ስለማይባል ህዝብ ሲሞት ቅድም እንዳልከው ሰብአዊ መብት ላይ ስታቀርብ ራይት ቱ ሰርቫይቫል መኖር አለበት፣ ህገ መንግስቱም እየተከበረ አይደለም አንድም ስላልክ ኮላተራል ዳሜጅ የሚለው ቋንቋ ላይ ትንሽ ማለት የአካባቢ የጦርነት አካባቢ ነው እንዛንዘነጋ ወይለፍ ሲንቀሳቀስ የነበረ ከዛ ጦርነት ጋር በተገናኘ በድሮን ተደበደበ፣ የኦሮሞ ህዝብ ተጎድቷል። ኦፍኮርስ ሲምፓታይዝ አደርጋለሁ፣ ግን እኔ ብዙዎቹን እመለከታለሁ፣ ሳይቶችን ጉዳት እንደደረሰበት አውቃለሁ። አሁን በቅርቡ ባይሆን ከዚህ በፊት ከ2 ዓመት በፊት የኦሮሞ ህዝብም እየተሰቃየ ነው ብለናል። ማለት ኦሮሞም ኦሮሞም እዛ አካባቢ የሚኖረው ግን ፓርቲኩላር የተጠቃ ህብረተሰብ ለመሆን ወይ አማራው ህዝብ በኦሮሚያ ክልል ውስጥ የሚኖረው እሱ ግልጽ የሆነ ነገር ነው። ግን ይሄ ህዝቡን አውሬ ማለት አለ ኦሮሞ ማስል እኔ ኮንትኑ እኮ ነው አይዲዮሎጂውን እንጂ ከህዝቡ ጋር አ ማን ነው የኦሮሞ ህዝብ በትክክል ስለ ኦሮሞ ማ ሊያስረዳኝ የሚችል እርግጠኛ አይደለሁኝም። ይሄ ኤሊቱ የፈጠረው ነገር ነው። በሚመቸው መልከት የኦሮሞ ኢምፓየርን በዛ በሰሜን በምስራቅ ምንድነው ስሙ አፍሪካ ፕሮፌሰር ይቅርታ አድርጉልኝና ሞገስም ይቅርታ አድርግልኝና አንድ ነገር በደንብ ወለጋ ውስጥ ስላሉ ተማሪዎች ቅድም ሲናገሩ ስለነበረ ነው ድጋሚ እየገባው ያለሁት። ወለጋ ውስጥ ተማሪዎች እየተገደሉ ነው ብሎ ሲያነሱ ስለነበረ ወለጋ ውስጥ ቸርች ውስጥ ቤተክርስቲያን፣ መቼም ፕሮቴስታንት ውስጥ ቸርች ነው ኖርማል ቸርች አዳራሽ ነገር ነው። ቸርች ውስጥ 2 ወር አይሆንም ሰዎች ከተገደሉ ከተጨፈጨፉ ማለት ነው። አንድ ቦታ ብቻ አይደለም፣ ትምህርት ቤቶች 3 ቦታ ነው በድሮን የተደበደቡት። ወለጋ ውስጥ ስለሚገደሉ አማራ የሚሰሙ ከሆነ ላለመስማት ፈልገው ነው የኦሮሞን መሞት ወለጋ ውስጥ ማለት ከተዋጊ ኃይሉ ጋር ያለውን ጉዳይ አይደለም እያነሳው ያለ
ስለ ሲቪሊያንስ አማራዎች ስለሚያወሩ ሲቪሊያንስ ኦሮሞዎች ሲገደሉ እዛ ወለጋ አንድ ቦታ ላይ ስለ ወለጋ አማራዎች የሚያወሩ ከሆነ ያን እንዴት አልሰሙም ነው? ኦሮሞማ አሁንም በድጋሚ እኔ ከፈለጉ በሌላ ጊዜም ላስረዳው እችላለሁ። ጊዜ ስለሚያጥር ነው እዚህ ጋር ማላስረዳ ምናልባት ረጅም ጊዜ ስለሚወስድ ነው። በቃ ባጭሩ ኦሮሞማ እኔና አንድ ሌላ ዓለም ላይ ያለን ኦሮሞ ባላቀውም ቢያቀኝም የሚያገናኝ የደም ስስር ማለት ነው። ልክ እርሶ ቅድም ኢትዮጵያዊ ኢትዮጵያዊነት የምንለው ነገር አለ አይደል? እኔና እርሶ ከፍ ስንል ኢትዮጵያ በኢትዮጵያ እንገናኛለን፣ ዝቅ ስንል በብሔራችን እኔ ኦሮሞ ሌላ ኦሮሞ ጋር እንገናኛለን። ያ ማለት ነው ኦሮሞማ ማለት ያጣጣሙ አጣሙ በጣም እንዳልከው በጣም ሪፋይን አድርገውና በኋላም ለራስ ስለምታቀርብም ይሄን ጉዳይ መነካክተ የማቀርብ እድልም ስለምታገኝ ፕሮፌሰር መልስ ይስጥልኝና ፕሮፌሰር መልስ የመጨረሻ መልስ ይስጥልኝና የመጨረሻ መልስ ነው ማለት ስለ ኦሮሞማ ጉዳይ እኔም ጥናት አቅርጄ አንተም ጥናት ይዘምታቀውን ከኔ በለጠ ታቃለህ። በመሟገትንችም መማማር እንችላለን። እኔ እንዳልኩህ አሁን የፖለቲካው ዳይመንሽኑ ኤክስፓንሽኒስት እና ኦፕሬሲቭ እና ተስፋፊ እና አስኪ ነው የምለው ለሰላም ከይቅርታ ጋራ ላይ መች ይችላል። በቋንቋ ግን የኦሮሞን ህዝብ የኦሮምኛ ቋንቋ በጣም በቋንቋ አካባቢ ላይ ስለሰራሁኝ ለእያንዳንዱ የኢትዮጵያ ህዝብ የራሱን ቋንቋ ሲያዳብር ጥቅሙን ራሱ አቅሟል። ባይሊንግዋል እናት መሆን ራሱ ለኮግኒቲቭ አፕሊፊኬሽን ይጠቅማል። ግን አንደኛውን የምንድን ነው ከሌላው ከጎረቤት ህዝቡ ጋር የሚያነጋግረውን የሚያገናኘውን ቋንቋ አትጠቀም ከማለት ጀምሮ እንግዲህ አኔክዶታል ዳታዎች ስላሉ ዴታዎች ልትሟገት ትችላለ፣ ሴንሲቲቭ ልትሆን ትችላለ። እኔ ግን ራሽናሊ ነው ባገኘሁት ዳታ ላይ ተመርኩዤ ነው። ለኦሮሞ ህዝብ ክብር አለኝ። ያደግኩበት አካባቢ ነው። ምንም ቋንቋንም ትንሽም ሞክር ነበር ጠፋብኝ እንጂ እዛ ላይ ከኦሮሞ አታድርጉት። ብዙ ጊዜ የትግራይ ልጆችም ጋር ስሟገት ቶሎ ወደ አይዲያዎቹ ምን ያደርጉብኛል የትግራይን ህዝብ ይነካል ይሉኛል። ትግራይን ፕሪቪሌጅ ነበረ ምሳሌ ፕሪቪሌጅ ምን ማለት እንደሆነ በትኛ ላስረዳ ይችላል። ይሄ ጊዜው ግን አይፈቅድም፣ ቦታው አይፈቅድም። ዋይት ፕሪቪሌጅ ብዬ ሌክቸር ሳርን ለነጮች ዘንደርስታንድት ምን ማለት እንደሆነ ይገባቸዋል። የእኛ ህዝቦች ግን ይህንን ስንናገር የትግራይም ተወላጅ የኦሮሞ ተወላጅ ለምንድነው ሴንሲቲቭ የሚሆነው ስስ የሚሆነው መቀበል መቻል አለብን። እናመሰግናለሁ። መልሴ በዚሁ ነው። ሞገስ ከሁለተኛው ጥያቄ በኋላ በሶስተኛው ጥያቄነት በስ ማዘገበኝ። እሺ እሺ ቴዎድሮስ፣ እንግዲህ የዲስከሽን 12 ደቂቃ ነበር ያሰብነው፣ ኦልሬዲ ጠፎናል። ስለዚህ አጭር አድርጉና ሁለተኛ አሸናፊ አቅርብና ከዛ ቴዲ የሚቀጥል። የኔ በጣም አጭር ነው፣ የኔ በጣም አጭር ነው። ሌላ ጥያቄ ነበረ ስለተነካካ ተውኩት። ፕሮፌሰርን የምጠይቀው መጨረሻ ላይ ምናልባት እንዲያውም ሞገስም ኢሚዲየትሊ ታርመው እንደሆን ብዬ እንትን አድርጌ ነበረ፣ ግን መጨረሻ ላይ ስለሆነ ያን ለማድረግም እድል ያለ አይመስልም። ግን የተጠቀሙት ቃል ወርድ በተለይ አናሳ ህዝቦች ብሎ መጠቀም በዚህ በእነዚህ አይነት ሚዲያ ከእርሱን ከመሰለ ምሁር በጣም ፕሮቦቲክ ነው፣ ፕላስ ተገቢ አገላለጽ አለ። ህዝብ ከህዝብ ቃላት የነጠቅ አይደለም፣ ኒሜሪክሊ ማለት ነው። አትሳሳት ፕሮፌሰር ትመልስለታለ፣ ችግር የለውም። የሚጨርስና ሀሳቡን ፍሪሊ ጣልቃ ሳይገባ አንተ አቅርብና ፕሮፌሰር መልስ ትሰጥበታለ። ያ በተናጋሪ ብዛት ህዝብ ከህዝብ ቋንቋ ከቋንቋ ሊበላለጥ ይችላል። ነገር ግን ህዝብን እንደ ህዝብ አናሳ ብሎ መጥቀሱ ተገቢ ነው ወይ ነው ባጭሩ ልመልስልህ። ይኸውልህ እኔ በደርግ ጊዜ ነው የወጣሁት እና በደርግ ጊዜ ብዙ ጊዜ ማይኖሪቲ ስለማለት አናሳ ነው የሚጠቀሙት። አናሳ ብሔረሰብ ይላል። ታርሟል። ልዩ ልዩ ሬንጅ አይዶ ነው ምን እንደምትለው አላውቅም። እንትን የለኝም ቱ እንዳደለውም ከአማርኛው ከሆነ ዴይሊ ቤዝስ ይሄኛው ምንም ነውርም አደለ፣ ድሮ ቋንቋዬ ነው። አናሳ ማይኖሪቲ ማለት ምንድን ነው እና ኒውሜሪክሊ ማለት ነው። ኒውሜሪክሊ አናሳ ማለት ነው እንጂ በሰውነት አላልኩኝም። ይሄ ቀላል ነገር እኮ ነው እንዲሁ እንደ ጥያቄ ያቀረብከው እንጂ ማንም ኢትዮጵያ ሲጠቀምበት ነበር በደርግ ጊዜ። ኦራይት ጥያቄ ካለ ሌላ ያው በደርግ ዘመን አይደለም ያለ ነው 2021 ስለሆነ ምናልባት የተሻለ ቃል ያለው ሰው እዚሁም ሪኮመንድ ማድረግ ይቻላል እና ንገሩና ሌሎች ሰዎች ተርሚኖሎጂ ሪኮመንድ ማድረግ ይችላሉ። ማይኖሪቲ ህዳጣን ነው የሚባለው በአማርኛ በነገራችን። ጥሩ እኔ አወያይ ስለሆንኩኝ ኤክስሰሲቭሊ ጣቢቃ የገባው እንዳይመስል ነው እንጂ እየዋለው። ኤኒዌይስ አመሰግናለሁ ቴዲ፣ በዛው ጥያቄ ናቅርብ ቴዲ። እሺ አመሰግናለሁ። የኔ ጥያቄ ስለ ሰላምና ስለ ኢትዮጵያ ውስጥ ላለው ችግር ሲበይኑ ፕሮፌሰር
አንድ ነገር ያነሳሉ። የማይካድራን ነገር በተመለከተ ትሪፕል ቪክቲም ሁድ ብለው የማይካድራን ነገር አንስተዋል። አይ ቲንክ በኢትዮጵያ ውስጥ አሁን እርሶ በሚያዩት ሁኔታ ፋክትን ማጣመም ወይም መፍጠር የችግሩ አንድ አካል አይደለም ወይ? ለምሳሌ ማይካድራ ላይ የአማራ ብሔር ተወላጆች እንደተገደሉ እኔ አልክድም። ነገር ግን የትግራይ ብሔር ተወላጆችም እንደተገደሉ አብሬ ያቀርባሉ። እርሶ ሲያነሱት የማይካድራን ጭፍጨፋ የአማራ ብሔር ተወላጆች ጭፍጨፋ ብቻ አድርገው ነው የሚያቀርቡት። ይሄ የስር የሰደደ ችግር አንድ ማሳያ አይደለም ወይ? ማለት ሞቱ እኔ ላይ ሲደርስ ግፍ ሌሎች ላይ ሲደርስ ጽድቅ ነው የማለት አይነት አይደለም ወይ? አንድ ሁለተኛ፣ ስለ አሁንም መገን በምዕራብ ትግራይ ላይ ስለተፈጸመ ግፍ ተናግረዋል። አሁንም በቀደመው ሁኔታ በተለያዩ ሁኔታዎች በዜጎች ላይ በአማራ ብሔር ተወላጆች ላይ በአካባቢው የማፈናቀል ተግባር እንደተፈጸመ አምናለሁ እኔ። ግን at the same time በዚህ ጦርነት ወቅት እጅግ በርካታ የትግራይ ተወላጆች በአማራ መደበኛና የመደበኛ ኃይላት መገደላቸውን፣ መፈናቀላቸውን፣ መሳደዳቸውን እኔ አይደለሁም የምለው። አሁን እርሱ እንደ ምሁር ዓለም አቀፍ ተቋማት ሪፖርት የጻፉበት በተለያየ ሁኔታ የአሜሪካ መንግስትም ቢሆን በተለያየ ጊዜ ሪፖርቶቹን ሲጠቅሱ ስለሰማው በነገክሮ ላይ የጠቀሱት ነገር ነው። በሆነ ህብረተሰብ ላይ አንድ ግፍ ሲፈጸም ኮት አንኮት ዊልፉሊ ኢግኖር ማድረግ አንደኛ ኢንተሌክቹዋሊ ዲስኦነስት መሆን አይደለም ወይ? አንዱ የችግሩ ምክንያት ሳይመስሉትም ወይ? ማለት ህመምን አለመጋራት ማለት ነው። ሌሎችን ግፍ ኢግኖር ማድረግ። አዎ እኔ እስማማለሁ። ካቆምክ ጥያቄህን ምናልባት የአማራ ፐርስፔክቲቭ ስላልተባለ በደንብ አድምጠኝ እንደው ቴዲ፣ በትግራይ ጦርነት ጊዜ የደረሰው ግፍ ከኤርትራም አካባቢ የሚሆን ከታጣቂ ኃይሎች ወደ ትግራይ የዘመቱ ያው እሱ ራሱ ኮምፕሊኬትድ ነው ማለት ክራይም አጌንስት ሁማኒቲ እንደተፈጸመ ነው። ምንም ጥርጥር የለኝም እሱ መናገር ይችላለሁ። ግን አሁን እኔ ለምንድን ነው የማይካድራው ነው የተቀስኩበት ምክንያት የዘ ፖለቲክስ ኦፍ ቪክቲማይዜሽን ለማንሳት ያህል እንደ ምሳሌ አፌ ላይ መጥቶ እንጂ አሁን እዛ ውስጥ ምድር ውስጥ ገብቼ 20% ትግራይ ተወላጆች ናቸው፣ ሀያዎቹ ሌበረር የሳውዝ የመጡ ናቸው እያለ መሄድ እንችላለን። ግን አንተም የፈለግከው ምንድን ነው ኤግዛክትሊ ማይካድራ እንደተፈጸመው በትግራይ ክልል ውስጥም ደግሞ ተፈጽመዋል ብዬ እንዳብራራ ነው። ግን ኦፍኮርስ መድረኩ ቢኖር በእውነት እናገራለሁ። አንተ ተቆርቋሪ የሆነ ነው እንግዲህ ትግራይ ተወላጅ ስለሆንክ፣ እኔ ደግሞ በኢትዮጵያዊነትም ለፋክቱ ነው ትክክል ነህ ምል አክሰብት የማደርገው ነገር ነው። ሰፋ ያለ ጊዜ ቢኖረኝ ከ12 ደቂቃ በላይ በትግራይ አካባቢ የተፈጸመውን በደሎች አሁንም ህዝቡ ስቃይ ላይ ነው ያለው። ግን በውጭም የተጀመረ ነው፣ በመንግስት እኮ ነው ይኮ ስቴት ኦርኬስትራን ህዝብ አይደለም የትግራይን ህዝብ የጨፈጨፈው። እና ይሄ ከመንግስት ጋር የተገናኘ ነገር ነው፣ ከአብይ ጋር የምትነጋገረው ነገር ነው። ራሳቸው ደግሞ ቲፒኤልኤፍም ፕሮቮክ ያደረጉት ጦርነት ነው። ብዙ ነገሮች እዛ ውስጥ ልንከት እንችላለን፣ ልናስገባ ኢኩዌሽን ውስጥ እና ግን የሚዘገንን ነው። በትግራይ ህዝብ ንጹሐን ላይ የደረሰው በደል ልክ በአማራ ላይ አዝ ዊ ስፒክ የሚደርሰውን ያህል ይሰማኛል። ፒሪድ። እሺ፣ በጣም እናመሰግናለን። በጣም ፕሮፌሽናል በሆነ መልኩ ሪስፔክትፉል በሆነ መልኩ ጥያቄያችሁንም መልስንም ስላቀረባችሁ ምንም ሰብስታንሱ ፕሮቮኬቲቭ ቢሆንም ግን አቀራረባችሁ ደስ ብሎኛል። እኔ እናንተ ወያይ በኋላም የምንመለስበት ይሆናል። በዚህ አይቋጭም፣ ኢንተርሌትድ ስለሆኑ ለምሳሌ መዋቅራዊ ለውጥ እንዴት እናምጣ የሚለው ላይ መጨረሻው ፓርት ላይ ኮንክሉዥንም ስለሚኖረን እዛ ላይ እያንዳንዳቸው ሪፍሌክት ማድረግ ይቻላል። ሰው በዚሁ መሰረት ጥያቄ ያለው ሰው የመጨረሻው አንድ ደቂቃ ካልሆነ ወደ ሁለተኛው መነሻ ሀሳብ ብንሄድ ጥሩ ነው። ምን ይመስላችኋል? ጥያቄ ያለው ሰው አለ? በጣም ጥሩ። ጥያቄ ያለው ሰው ከሌለ ሁለተኛ ለዳዊት ድልንስትና